ኢትዮጵያ ለጎረቤት ሀገራት ቅድሚያ የሚሰጥ ዲፕሎማሲና የውጭ ግንኙነት ፖሊሲን ትከተላለች ኢትዮጵያና ጅቡቲ በእጋር ቀጠና የሚገኙና በህዝብ ለህዝብ በኃይል አቅርቦት እንዲሁም በንግድና ኢንቨስትመንት ትስስር ያላቸው መሆኑን የገለጹት የኢሚግሬሽን ና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት የድንበር አስተዳደሮችና ኮሚሽነሮች የጋራ ስብሰባ በድንበር አካባቢ ትብብር ከመፍጠር ባለፈ የጋራ በሆኑ ዓለም አቀፍ ጉዳዮች ላይ መምከር የሚያስችል እንደሆነ ጠቅሰዋል ከዚህ ባሻገርም በድንበር አካባቢ ዘላቂ ሰላምና ልማትን በማስቀጠል የጋራ ተጠቃሚነትን የሚያረጋግጥ መሆኑንም አንስተዋል ስብሰባው አገራቱ ያሉበትን ደረጃ ለመገምገም ቀጣይ ያለውን ሰላምና ጸጥታ ለማስፈን እንዲሁም ችግሮችን በጋራ ለመፍታት የሚከናወን መሆኑን ገልጸዋል ብዙ ኢትዮጵያ የምታስገባቸው ማቴሪያሎች ትሩ ጅቡቲ እንደሆነ ይታወቃልና ና ከዛም አኳያ የሚገጥሙን ችግሮች የምናነሳበት ከድንበር ቁጥጥር አኳያ በተለይ ደግሞ ህገወጥ የሰዎች ዝውውርን ከመቆጣጠር አኳያ ህጋዊ ያልሆነ ንግድን ከመቆጣጠር አኳያ በዛ አካባቢም ሰላምን ነው ለመረበሽ የሚንቀሳቀሱ አካላትንም ጭምር በጋራ ከመከላከል አኳያ ከፍተኛ አስተዋጽኦ ይኖረዋል በጋራ መስራት ምንም አማራጭ የሌለው ጉዳይ ነው ይሄንን ስለምና ከሁሉም ሀገራት ጋር በድንበር ከሚያገናኙን የጎረቤት ሀገራት ጋር በሰላማዊ መንገድ ለመስራት ጥሩም ውጤት ለማግኘት ልማቱንም ለማፋጠን በዛ አካባቢ ያለ የመንገድ የመሳሰሉ ስራዎችም በፍጥነት እንዲሰሩ ለማድረግ ልውጡም ሰላማዊ እንዲሆን ለማድረግ እየሰራና ያለ ነው የጅቡቲ የሀገር ውስጥ ጉዳይ ሚኒስትር ዋና ጸሐፊ ሱለማን ሙአሚን በበኩላቸው 28ኛው የኢትዮጵያና ጅቡቲ የጋራ የድንበር አስተዳደሮችና ኮሚሽነሮች ስብሰባ የሁለቱን ሀገራት ሰላምና ጸጥታ በዘላቂነት ለማጽናት የሚደረግ መሆኑን ገልጸዋል የጋራ ስብሰባው ሰላምና ደህንነትን ማስጠበቅ የድንበር ግንኙነቱን ማሳለጥ በድንበር አካባቢ ችግር የሚፈጥሩ አካላትን እንዴት መቆጣጠር እንደሚቻል የሚመከርበት መሆኑን ጠቅሰዋል ኢትዮጵያና ጅቡቲ የሚገኙበት ቀጠና በተለዋዋጭ ሁኔታዎች የተሞላ መሆኑን ገልጸው ሁለቱ ሀገራት ይህንን ታሳቢ ባደረገ መልኩ ትብብራቸውን ማጠናከር አለባቸው ብለዋል የኮሚቴው ስራ ከባድና ተለዋወጭ በሆነ ሁኔታ የሚከናወን ነው ስብሰባው የሁለቱ ሀገራት መሪዎች ቴክኒካዊ በሆኑ ጉዳዮች ላይ አቅጣጫ እንዲሰጥበት ያግዛል ይህ በሁለቱ ሀገራት መካከል ያለውን ግንኙነት በመረዳዳት ና በትብብር የተለያዩ የጋራ ቅዶችን በማውጣት አገልግሎቱን ለማጠናከር ያግዛል ለዚህ ደግሞ ጅቡቲ ዝግጁ መሆኗን ማረጋገጥ ወዳለው አምነንበት ተዘጋጅተናል የኢትዮጵያም ዝግጁነትና ፍላጎት እንዲኖር ተስፋ አድርጋለው በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋይ በበኩላቸው የኢትዮጵያና ጅቡቲ የጋራ ድንበር አስተዳደሮችና ኮሚሽነሮች ስብሰባ የሀገራቱን ትብብር ዘላቂ ለማድረግ የሚዘጋጅ መሆኑን ገልጸዋል የኢትዮጵያ የገቢና ወጪ ንግድ ዕቃዎች በብዛት በጅቡቲ በኩል እንደሚመጡ ገልጸው በድንበር አካባቢ ያለውን ህገወጥ እንቅስቃሴ ለመቆጣጠር የጋራ ትብብር ያስፈልጋልም ብለዋል በኢትዮጵያ ና በጅቡቲ መካከል የድንበር ችግር የለብንም የጸጥታ ችግር የለብንም አልፎ አልፎ የሚታዩ የህገወጥ ንግድ ህገወጥ የሰዎች ዝውውር ይታያሉ እነዚህን ጉዳዮች በጋራ መከላከል ይኖርብናል በተለይ ከኢትዮጵያ በጅቡቲ አድርጎ ወደ ውጭ የሚሰደዱ ዜጎቻችን በጅቡቲ በኩል ነው የሚያልፉት በዚህም ሂደት ውስጥ ጅቡቲ ጥሩ እገዛና ጥሩ ድጋፍ ነው እያደረገች ያለችው ከዛም አልፎ ደግሞ ህገወጥ ንግዶች አሉ በድንበር አካባቢ ይህንንም ወደ መስመር በማስገባት የሁለቱን ሀገሮች ኢኮኖሚ የሁለቱን ሀገር ህዝቦች ተጠቃሚ የሚያደርግ ስርአት መፍጠር ና በቀጣይነት እየገመገሙ ይህን ችግር የምንፈታበትን ስራ ነው እየሰራ የመጣውና በሁሉም ጉዳዮች ላይ መሻሻል አሉ